አንደኛው ኤልቪስ ፕሪስሊን የተመለከተ ነው። በ1950ዎቹ 60ዎቹ በጣም ገናና የነበረ ሙዚቀኛ ነው። በፈረንጆቹ አቆጣጠር 1957 ዲሴምበር መጨረሻ አካባቢ የገናን በዓል አዲስ በገዛው ግሬስላንድ የሚባለው መኖሪያ ቤቱ ያለ የደረሰው መልእክት ነበረ። ከአሜሪካ ከሀገሩ የመከላከያ ቢሮ የደረሰው ጥሪ ነበር የቀረበለት፣ ያው ሀገሩ እንዲያገለግል ማለት ነው። ወጣቶች እንዲሄዱ ይፈልጋል፣ ወደ ግዳጅ ይሰጣቸዋል። እና በዛ ጊዜ እንግዲህ እሱ የነበረበት ዝና ገና ወጣት ነው፣ ገና ቤቱን መግዛቱ ነው። በቃ ዓለም ስለ ኤልቪስ የሚያወራበት ጊዜ ነው የነበረው። በቃ ያንን ዝና ትቶ ወደ ውትድርና ይገባል ተብሎ አልታሰበም። እሱ ግን እሺ አለ። በወቅቱ ለአሜሪካ የመከላከያ ክፍል ለውትድርና እንደዚህ የሚሰራውን ቢሮ ለሱ በአስር ሺዎች የሚቆጠሩ ደብዳቤዎች ናቸው የተላኩት፣ ከአድናቂዎቹ ማለት ነው። በቃ ኤልቪስን ተዉት፣ በቃ እሱ እኛን ያዝናና፣ እዛ ደግሞ ያው ውትድርና ነው፣ ህይወት የሚከፈልበት ነው። የሆነ ነገር ቢሆን ሁላችን ነው የምንጎዳው ነው ነገሩ። እንደዛ ሁሉ ተብሎ ግን እሱ ፈቃደኛ አልሆነም። በቃ መሄድ አለብኝ አለ። ከጥሪው በደረሰው በሶስተኛው ወር ወደ ግዳጅ ሄደ ማለት ነው። ወደ አውሮፓ ነበር የሄደው፣ የዩኤስኤስ ጀነራል ራንዶል የምትባል መርከብ ላይ። በዛ መርከብ እዛ ሄዶ ለ18 ወራት ፍሬድበርግ የምትባል ከተማ ውስጥ ባለ የአሜሪካ ወታደራዊ ቤዝ ውስጥ፣ ጀርመን ውስጥ ማለት ነው፣ አገልግሎት ሰጥቷል። በእርግጥ ያው በወቅቱ ያን ያህል አስጊ የሆነ የጦር ግንባር አልነበረም። አገልግሎቱን ግን ተወጥቷል። እዛ ሆኖ ዝም አላለም። ያው የሙዚቃ ፍቅሩም ስላለ ናይት ክለቦች፣ ባሮች እንደዚህ የሄደ ይዘፍን ነበረ ዝም ብሎ በነፃ ማለት ነው። ያው የመጀመሪያ ሚስቱንም ያገኛትም በዛ ግዳጅ ላይ ነበር፣ እዛ ነበር ተዋወቃት። ግን እሱ እዛ እያገለገለም ግን ሙዚቃው ግን መውጣቱ አላቆመም። ያው ሰርቶ ስለነበረ ያኔ ማኔጀሩ ያልወጡትን ሙዚቃዎች እያተሙ እያወጡ በጣም ብዙ ገንዘብም ሰርቷል። ኢትዮፒካሊ